سمونو أكل ملك تمرت الناس نتبع بميل رسا قدي ويتر غونا برسون نمي ملكة توتكتا زجيجيت بالدر واتشن تبلت علمو ببوتا تغينتا يسنا تاتشو على تكتات لن ملس صحيح بتعم importance كما نوراي تنسا سكاوند رس تملك علت مالت بعملك نت مالت إذن عملك بلنس نسايم كبران غارنا من نيازو تلقو دمو يبران ريسورس على ما تلاقي دي كذا هي بلدي على أي مثل استنفاسن أجنتن ورزه تعلم كم تأنبات كذبة جمرو أيناتشن بركاتانا جروتشن ملكتال عندزان جنا بلجانتو يناتون أين كما استوال جمرو صحين جرق عن أبوان النا يمس هالسلو يتلاعيو يهالساب النا يملك عندهم يكرز دقق موشي اللاتشون قدعوشن يملكتال تاديا يتملكتون بماتين تباب هيوتن النا فلسف النا كأكبابيو بمكدات يتلاعيو يهنسا ديزاينوشن كرزا كرزوشن يتباب وديتوشن مانن نتاتشنن انديانس أبارقو تدرقو داقم هيوت زرتو ليلا ملكيزو كراس لراس سنة بركت حسابو تشاتشن كسفر الفو عالمن سيشاكرو يستوالال تاديا بزيهو رسا قدايلي أكال ملك تأمرتنا سنة بميل إرئس باسالف نو سامن تكرامي بايتوبيا سيت سأليانينا كرازيان مهبر أزاقا جنتنا بقالة يسنة بباتنا ديزاينينج تمرتبي تباباري النت بكتر قبي وست ويجيت تدرقوال يا زاريو يا سنة بابي ويت مدرك ينبرو بأكال بملك سنة بابنا تأمرت بميل رأسه قدائي لينبر بسالينا ممر مزقبو تسمعيك الربا إهي دقمو لساليان بچاساون لسهل اللمي ودونا لمي أفكرو لمي ملكتو تمال كاچوش عين غلاج ينبرا سهل نمنا يبت منغد ويم سهل سيسرا منشا تدرغو يمي سرو يمي وسدو كرتوش لاي مسارت عدرغو يتسرى نبار إرغت أنيا هوني من ناغر ميشيلو بتوس أنا ملكم بيهون دروك نبراتشو أستساسا ويدمو دروي نبراون ساباتشون اندياتينو ينو ويم دمو زور بلون ديايو اندان نغروشن باكوا بياتشو بكر باتشو عالوتو نغروشو بيلت أبالون ديساتونا تكرت እንዲኖራቸው ያደርጋል ብዬ አስባለሁ ከዚህኛው አንዴ ተገነዘብኩት እንደ ባለሙያም እንደ አንድ ተመልካችም እንደነው ለመስራት የግድ ብዙ ሩቅ መሄድ እንደሌለብን ባሉን አከባቢያችን ላይ ለስዕል መነሻ የሚሆኑ ሐሳቦችን እንዴት አድርገን ከዛ ኤክስትራክት አርገን አውጥተን ስዕልን መስራት እንደምንችል የሚያሳይ ነበርና ሁሉም ነገር ምንድነው የራሱ የሆነ ያጠቃቀም ጉዳይ ካልሆነ በስተቀር ተጠቅመን የምንፈልገውን ሐሳብ ማሰላለፍ የምንችልበት መንገድ እንዳለ ያየንበት ነው በዚህ ደግሞ የነበረው ተሳታፊ ጥሩ ትምህርት አግኝቷል ብዬ አስባለሁ ባለሙያው ይሄንን ተጠቅሞ ደግሞ የተሻለ መስራት ያለንን አቅም የሚጨምር አይነት ውይይት ነበር በጣም ቆንጆ ነበር የተለያዩ የውይይት መድረኮች ከዚህ ቀደም በማህበሩ የተደረገ ቢሆንም አሁንም ቀጣይነት ኖሮት በየሁለት ወር ልዩነት በተለያዩ አቅራቢያን ተሰናድቶ የሚቀርብ መሆኑን ከዝግጅቱ አቅራቢዎች ተገልጿል ይሄን ነገር መቀጠል ያለብን በየሁለት ወር ልዩነት ነው ተብሎ ሐሳባችንን አቅርበናል ምክንያቱም ሴሳሊያ ማህበር ነው እዚህ ጋር ይሄን ነገር እንተኑን ፍላጎቱ ኖሮት እንዲዘጋጅ የተደረገው ግን ለሴሳሊያ ማህበር ብቻ ቢሆን እዛ ውስንነት ይሆናል ሴት ማለት ወንድ ነው ወንድ ማለት ሴት ናት እኔ አወቅኩ ሌላው ሌላው አወቀ እንዴ ሼር እናረግበት ነው አንዱ ለአንዱ ይሰጣል እንዴ ህይወት ማለት እንደዛ ነው መቀባበል ነው የኛ ሞያ ደግሞ እንደዛ አይነት ነገርን በጣም ይፈልጋል ስለዚህ ይሄንን እድል ደግሞ እኛ ማድረግ አለብን ወደሚለው ስለተመጣ ነው እንዲህ ያሉ ውይይቶች መደረጋቸው ለተሻለ ግንዛቤ አቅም የሚሆኑ በመሆኑ የተለያዩ ድርጅቶች አጋር በመሆን በተሻለ መልኩ ሙያተኛውን ሆነ ተሳታፊውን እውቅና እየሰጡ ሊዘጋጅ ይገባል ተብሏል። ምንኛውም የጋራ የሆነ ተግባር በሚከናወንበት ጊዜ ጥራት እንዲኖረው የበለጠ ደግሞ ምንድነው ፖፑላር እንዲሆን ማለት ሰው እንዲያውቀው ብዙ ሰው እንዲሳተፍበት
መተጋገዙ ቢኖር ጥሩ ነው ብዬ አስባለሁ። ለምን እንደዚህ ስፖንሰር አድራጊዎች ቢኖሩ ከዚህም ትንሽ ሰፋ ያለ ጊዜም ቢሰጠው አላለ የተጀመሩት ሐሳቡ እንዲጠናቀቁ ኦልሞስት እንደ ኢቨንት ደረጃ ከፍ ቢሉ የበለጠ ጥሩ ይሆናል ብዬ አስባለሁ። ማለት ሁለት ጥቅሙ አንዱ እውቀቱን ትራንስፈር የማድረግ ነገር ነው። ሁለተኛው ደግሞ እውቀትን ሴሌብሬት ማድረግ ይላል። ማለት ክብር መስጠት እንደሚጠቅም ማሳወቅ ማሳያ እንጨምር ስለሆነ እንደዚህ የመተጋገዙ ነገር ቢኖር በጣም ጥሩ ይመስለኛል። አቅራቢዎቹም ገዛ ቢጠዩ ማለት በተለያየ መንገድ ብቃት ችሎታ አቅም ያላቸው ሰዎች ስላሉ በእንደዚህ አይነት መልኩ ራን ቢደረግ አንደኛ እንትኑ ይኖራል፣ ኢንተረስቱ ይጨምራል፣ ቋሚነቱም ይጨምራል። የድግግሞሹም እና ደግሞ በድግግሞሹም በጊዜ ውስጥ የመቆየት ነገር ያመጣል ብዬ አስባለሁ። እና በዚህ መልኩ ያለን የባህልም እሳቤ ባህላዊ የሆነ እሳቤያችን አስተሳሰባችን ስብዕናችን በደንብ በጥሩ ሁኔታ ይገነባል ብዬ አምናለሁ።